እንደናችሁ ተመልካቾች ደህና ናችሁ? እኔ በጣም ደህና ነኝ። ስሜ አናኔል ለበታ ይባላል። የ6ኛ ክፍል ተማሪ ነኝ። ዛሬ ደግሞ የምናችሁ ነገር አዲስ ዩቲዩብ ከፍቻለሁ። እሱም ስሙ ኡጂ ክሬቲቪቲ ይባላል። እዚህ ቻናል ውስጥ ብዙ ቲዩቶሪያሎችን እና እናንተን የሚጠቅማችሁ ነገሮችን ታገኛላችሁ እና እናንተ ደግሞ ከእናንተ የሚጠበቀው ደግሞ ሰብስክራይብ፣ ሼር፣ ላይክ ማድረግ እንዳረሱ። ዛሬ ደግሞ ከመሰናበታችን በፊት ከማሳያችሁ ቲዩቶሪያሎች ውስጥ አንዱን ያሳያችኋለሁ። እሱም ሩብስ ኪዩብ ይባላል። ሩብስ ኪዩብ ሰርቼ ያሳያችኋለሁ። ወደ ስራው እንግባ። እሺ፣ እንደምታዩት ይሄ ነው የሚመስለው ሩብስ ኪዩብ። ታውቃላችሁላችሁ የማታቁም እና ይሄን ነው የሚመስለው ይሄ ሩብስ ኪዩብ። አሁን እንደ ሰርቼ ነው ማሳያችሁ። መጀመሪያ በታተናለሁ። ከበታተንኩኝ በኋላ ደግሞ ሰርቼ ያሳያችኋለሁ ማለት ነው። መጀመሪያ እንበታተነው። እሺ፣ እና ይሄ ነው የሚመስለው። እንደምታዩት አሁን ተበታትኗል። አሁን ደግሞ ሰርቼ ያሳያችኋለሁ። እስከ መጨረሻው ከኔ ጋር ነው። ይሁን እንደምታዩት ይው ሰርቼ ጨርሻለሁ። ሁሉ ተመሳስሏል እና በሌላ ቪዲዮ ደግሞ እንዴት እንደሚሰራ በፓርት ፓርት ነው ያለው እንዴት እንደሚሰራ አሳያችኋለሁ። እስከዛ ቪዲዮ እስከምንገናኝ ድረስ ሰብስክራይብ ያደረጋችሁ ሰብስክራይብ አድርጉ። የኛን ቪዲዮ ደግሞ ላይክ አድርጉ፣ ሼርም ማድረግ እንዳረሱ። በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው።